የኦሮሚያ ከፍተኛ ፍርድ ቤት አቶ ልደቱ አያሌው በዋስ እንዲለቀቁ ቢወስንም ፖሊስ ግን በድጋሚ የፍርድ ቤት ትዕዛዝን አላስፈጽምም በማለት ከእስር እንዳለቀቃቸው አዲስ ስታንዳርድ ዘገበ። ማሾ ንጉሰ ተጨማሪ አለት። ትላንት ጧት የኦሮሚያ ከፍተኛ ፍርድ ቤት አቶ ልደቱ አያሌው በዋስ እንዲፈቱ ወሰነ። ይህንን ውሳኔ ያስተላለፈው በምስራቅ ሸዋ አዳማ የሚገኘው ፍርድ ቤት ነበር። በወቅቱ አቃቤ ሕግ አቶ ልደቱ አያሌው በዋስ እንዳይፈቱ ከፍተኛ ተማጽኖ አሰምቶ ነበር። ነገር ግን አሳማኝ ምክንያት ስላልቀረበለት ፍርድ ቤቱ አቶ ልደቱ በዋስ እንዲፈቱ ከመወሰን ወደ ኋላ አላለም። በዚህም ምክንያት ፍርድ ቤቱ ለቢሾፍቱ ፖሊስ አቶ ልደቱን እንዲፈታ የሚያዝ ደብዳቤ ጻፈ። ነገር ግን ይላሉ የኢትዮጵያ ዴሞክራሲያዊ ፓርቲ ሊቀመንበር አቶ አዳነታ ታደሰ ለአዲስ ስታንዳርድ እንደገለጹት ፖሊስ የፍርድ ቤትን ትዕዛዝ አላስፈጽምም በማለቱ አቶ ልደቱ ከቢሾፍቱ ፖሊስ ጣቢያ መውጣት አልቻሉም። አቶ ልደቱ ፍርድ ቤቱ በዋስ እንዲፈቱ በወሰነበት ወቅት የተከበረው ፍርድ ቤት የዋስ መብቴ እንዲከበር ላስተላለፈው ውሳኔ ከፍተኛ አክብሮት አለኝ። ነገር ግን እኔ የታሰርኩበት የፍርድ ቤት ትዕዛዝን በማያስፈጽም የጸጥታ ኃይል ስር በመሆኑ እዚሁ በነጻ እንድለቀቅ ፍርድ ቤቱ ይወስንልኝ። አለበለዚያ ወደ እስር ቤት ተመልሼ ከሄድኩኝ በኋላ ግን ፖሊስ በፍርድ ቤቱ ውሳኔ መሰረት አይለቀኝም ሲሉ አቤቱታ አሰምተው እንደነበር አቶ አዳነ ታደሰ ለአዲስ ስታንዳርድ ገልጸዋል። ፍርድ ቤቱ የወሰነው ወደ 4 ሰዓት ገደማ ሲሆን አቶ አዳነና የአቶ ልደቱ ጠበቃ አቶ ልደቱ በዋስ እንዲለቀቁ ፍርድ ቤቱ የወሰነበትን ደብዳቤ ለቢሾፍቱ ፖሊስ ጣቢያ 8:25 እንዲደርሰው ቢያደርጉም ፖሊስ ጣቢያው የፍርድ ቤቱን ትዕዛዝ አክብሮ አቶ ልደቱን ለመፍታት ፈቃደኛ ሳይሆን በመቅረቱ አቶ ልደቱ ከፖሊስ ጣቢያው መውጣት አልቻሉም። ይህ የህግ ያለህ የሚያስብል ፍርድ ገምድል የፍትህ አካላት ዋጋ አልባ የሆኑበት የህገ ወጡ አህዳዊና አምባገነናዊ የአብዩ ቡድን የሚገዛውና የሚገባው ቋንቋ ምን ይሆን ሲሉም ብዙዎች እየጠየቁ ይገኛሉ።